ሰላም ለሁላችሁ ይሁን ጤና ይስጥልኝ ማርቲ ነኝ ከማርቲኤ ዛሬ ደግሞ በጣም ቀላል የሆነ እንደዚህ የሚያምር የሚጣፍጥ ክራንቺ የሆነ የዶሮ ጥብስ ነው ይዤላችሁ የቀረብኩት የገዛሁት ኦርጋኒክ ቺክን ነው ቺክን ብሬስት መጀመሪያ ያው ሁላችንም እንደምናደርገው በሎሚና በውሃ በደንብ አድርጌ አጥበዋለሁ ከዛ በኋላ ውሃውን በደንብ አድርጌ አንጣፍፈዋለሁኝ ዶሮ ዋና የሚያጣፍጠው ነገር መታጠቡ ነው መጀመሪያ አይደል አሁን ይሄንን ቀጠን አድርግና በቢላ እቆርጠዋለሁኝ በጣም ቀጭን አላርገው ሚዲየም ለመጥበስ እንደሚመቸኝ አድርጌ ነው የምቆርጠው ኦርጋኒክ ቺክን የመረጥኩበት ዋናው የኦርጋኒክ የሆነ ዶሮ የመረጥኩበት ምክንያት ከሬጉላር ከሚያሳድጉት አስተዳደጉም የተለየ ነው ትንሽ ከአገራችን ዶሮ ጋር ይመሳሰላል በዚህ ላይ የምጨምረው አንድ ወይም ሁለት የሾርባ ማንኪያ ሶይ ሶስ ነው አንዳንዶቻችሁ ሶይ ሶስ ማትወዱ ስላላችሁ ወይም ደግሞ የወይን ጠጅ ሌላ ነገር መጠቀም እንችላለን በዚህ ላይ አሁን የምጨምረው አንድ የሻይ ማንኪያ ደረቅ ቀይ ሽንኩርት አንድ የሻይ ማንኪያ ደረቅ ነጭ ሽንኩርት በላዩ ላይ ደግሞ ቺሊ ላይም ሲዝኒንግ ብሌንድ እንደዚህ ቀይ ሆነ ጨምርና አንድ ላይ ቀላቅለዋለሁ ስቀላቅለው በደንብ አድርጌ ነው የምቀላቅለው ለምን ሁሉም ዶሮ እኩል የጨመርኩት ሶይ ሶስ የነጭ ሽንኩርት ዱቄት እና የቀይ ሽንኩርት ዱቄት በደንብ እንዲዳረስ አድርጌ ነው የምቀላቅለው በላዩ ላይ አንድ ግማሽ የሻይ ማንኪያ የሚያክል ጨው አድርግና አሁን እንደዚህ አንዴ ከተዘጋጀልን በኋላ የሚቀጥለውን ስራ እሰራለሁኝ ይሄ ማሪኔት ያደርገዋል እስከዛ ድረስ ሌላውን እስከማዘጋጅ ድረስ በሰራራፍ እንደዚህ በፕላስቲክ ሸፍን አድርጌ አስቀምጠዋለሁ ከዚህ ቀጥዬ የማደርገው ምንድነው ባርሚልክ ፓንኬክ ሚክስ አለ አይደል ጧት ቁርስ የምንሰራበት ዱቄት ተቀላቅሎ ያለ እሱን ነው ኢንስትራክሽኑ ቦክሱ ላይ እንደተጻፈ ነው እንደዚህ በውሃ ቀልቀል አድርጌ ይሄንን በጎን አስቀምጣለሁ ከዛ በመቀጠል የማደርገው አንድ ብርጭቆ የሚያክል ኦል ፐርፐስ ፍላወር አድርግና በላዩ ላይ የምጨምረው ግማሽ የሻይ ማንኪያ የነጭ ሽንኩርት ዱቄት ግማሽ የሻይ ማንኪያ የቀይ ሽንኩርት ዱቄት ግማሽ የሻይ ማንኪያ ቺሊ ላይም የሚለውን ይሄንን ሲዝኒንግ በላዩ ላይ ጨምራለሁ እና ደግሞ ትንሽ ጨው ጨምርበታለሁ አሁን ይሄን በደንብ አርጌ በማንኪያ ቀላቀለዋለሁ በደንብ መቀላቀል አለብኝ በተለይ ጨው እኩል ካልሆነ አንድ ቦታ ጨው አንድ ቦታ ጨው የሌለው እንዳይል በደንብ ቀልቀል አረጋዋለሁ እንደምታዩት ማሪኔትድ የሆነውን ቺክን ብሬስት የዶሮውን ስጋ በባርሚልክ ፓንኬክ ሚክስ ውስጥ ነው የምጨምረው ከዛ በኋላ ከሱ አውጥቼ ደግሞ ባዘጋጀው ዱቄት ላይ አደርግና በቃ እንዴት ነው በጣም በእጃችን እንዳንጫኑ ዱቄቱ ላይ ስንጨምረው ልብስ እንደማልበስ ማለት ነው እና ደግሞ ላዩ ደግሞ ጭምድድድ ያለ ሲመስል ቆዳ ማለት ዱቄቱ ጭምድድድ ሲል በኋላ ፍራይ ስናደርገው በጣም ቆንጆ ነው የሚሆነው እና ብዙ በእጃችን ጫን አንበለው እንዲህ ለየብቻ ከደረደርኩት በኋላ ዶሮውን በላዩ ላይ ካያን ፔፐር አደርጋለሁ እሱ ለመልክ ያህል ነው ቀይ ትንሽ ሳይበዛ አድርግና በአንድ በኩል ከጨረስኩ በኋላ ደግሞ ገለብጥና በትንሹ ካያን ፔፐር አደርጋለሁ ብላክ ፔፐር አደርጋለሁ የመረጥነውን እናደርግበታለን ዱቄቱ ራሱ በቂ ቅመም ስላለው ብዙ መጨመር ማያስፈልገኝም ትንሽ ነው ማደርገው ዘይቴን አሁን መሞቁን በደንብ ማረጋገጥ አለብኝ 350 ዲግሪ ፋራናይት እስከሚደርስ ድረስ አሞቅና መሞቁን ካረጋገጥኩ በኋላ ነው ያዘጋጀሁትን ዶሮ የምጨምረው
የተስተካከለ ክራንቺ የሆነ ከሽከሽ የሚል ዶሮ ለመጥበስ የዘይቱ ሙቀት መስተካከል አለበት። ያው እንዳያችሁ 350 ላይ አድርጌ ነው ያሞኩት እና አሁን ሌላው ደግሞ እንዴት ነው ክራንቺ እንዲሆን የሚረዳን ምንድነው? ቅድም የተጠቀምኩት አለ አይደል? ባርሚልክ ፓንኬክ ሚክስ ይሄ ቁርስ ላይ በጥበጥ አድርገን ለልጆቻችን ምን ሰጠው ማለት ነው። እሱን የተጠቀምኩት ስንበላው በቃ ከሽከሽ ነው በጣም ቆንጆ ነው። እርግጠኛ ነኝ ልጆቻችሁ በጣም እንደሚወዱት እና ደግሞ ጊዜ አይወስድም። በአንድ ሳይድ ለ2 ደቂቃ ያህል አበስለዋለሁ። በሌላው ሳይድ 2 ደቂቃ አበስለዋለሁ። በደንብ ነው የሚበስለው። በቀጫጭኑ ስለተቆረጠ ዶሮ ለመብሰል ብዙ ጊዜ አይፈጅም። ሳወጣው ደግሞ የማወጣው ፔፐር ታወል ላይ ነው። የማንፈልገውን ዘይት በሙሉ ምጥጥ አድርጎ ፔፐር ታወሉ ይወስድልኛል። አሁን የሚቀጥለውን ደግሞ ዙር ሰራለሁኝ። እንደዚህ ያደረኩኝ ድስቴን እንደበቃው ሁኔታ በጣም አላጣባበውም። ድስቴ ውስጥ በየ2 ደቂቃው እንደዚህ ገለብጠውና ከበሰለልኝ በኋላ አሁንም በናፕኪኑ በፔፐር ታወል ላይ አድርጌ አወጣዋለሁ። በጣም ጊዜ የማይወስድ ምግብ ነው። እንዴት እንደምትወዱት እርግጠኛ ነኝ። ልጆቻችሁም እናንተ አልፎ አልፎ እንደዚህ የራሳችን እያዘጋጀን ሄዶ ኬንታኪ ቺክን ከማዘዝ ይሄ በደንብ ቤታችን አጥበን የምናዘጋጀው ምግብ በጣም ቆንጆ ነው። ለገንዘቡም ይቆጥብልናል፣ ለጣዕሙ የተለየ ምግብ ነው የሚሆነው። አሁን ይሄን የመጨረሻውን በናፕኪን ላይ አድርገውና ለ5 ደቂቃ ያህል ጠፈፍ እስከሚል ድረስ አስቀምጠዋለሁ። ከዛ ማቀራረብ ነው እና ወዲያው ትኩስ እንደሆነ እንመገበዋለን። ያያችሁት እንዴት እንደሚያምር እንደመልኩም በጣም ነው የሚጣፍጠው። ብዙ ጊዜም አይቆይም። አንዴ ብትሰሩት በቤት ውስጥ ወዲያው ነው የሚያልቅ ምግብ ነው። ከጎኑ ያቀረብኩት ምንድነው? እኔ ባርቢኪው ሶስ ስለምወድ ባርቢኪው ሶስ አቅርቤያለሁ። እስቲ ልቅመሰው። በጣም ክራንቺ በጣም በጣም ነው የሚጣፍጠው። ክራንቺ ነው፣ ክሪስፒ። ለልጆቻችሁ ደግሞ ከባርቢኪው ሶስ ፋንታ በካቻፕም ልታቀርቡላቸው ትችላላችሁ። እንዳያችሁት የተጠቀምኩት 2 የዶሮ መላላጫ ነው፣ ግን እንዴት ብርክት ብሎ ሳህኑን እንደሞላው አይታችኋል። በጣም ቆንጆ ነው። እርግጠኛ ነኝ ለልጆቻችሁ ይሄን ብትሰሩላቸው ማሚ ይሄን ስሪልን ሁሉ ጊዜ እንደሚሏችሁ። እስከዛ ድረስ ነው ክራንቺ ስለሆነም ስለሚጣፍጥም ማለት ነው። ተመልካቾቼን በሙሉ ከልቤ ያመሰግንኳችሁ። ሰብስክራይብ ያላረጋችሁ ብትኖሩ ሰብስክራይብ በማድረግ ቤተሰብ ሁኑ። ያ ማለት ልክ ፖስት እንዳደረጉ ቀጥታ ይደርሳችኋል ማለት ነው። ከዛ ደግሞ ይሄንን ቪዲዮ ለሌሎች ሼር አድርጉልኝ። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩኝ።